বুঝে হচ্ছে জমিয়া থেকে সুন্দরভাবে দিচ্ছে ወንድሜን አነሳለሁ ሲል ከቤት ውስጥ ከኔ ጋር ቁጭ ብሎ ነበረ። አቴነሽ አቴነሽ ፈቃዱ ወደቀ እናንሳ እናንሳ ፈቃዱ ወደቀ እናንሳ ብሎኝ ሄደ። ከኔ እኔማ ብሬ ስሮጥ እንደገና እሱ ቀኑ ሲል ቀያ አስር ተደብቆ ወንድሜን ላነሳ ነው እኔ ምንም አላስኩም ወንድሜን ላነሳ ነው ሲል እሱንም ድገመው ለና እዛ አንጀቱን ብጥስጥስ የትምህርት ቤት ነበር የሚማረው። ቴሜስ እንደገና የግል ኮሌጅ አስመዝግበ ነው ለዲፕሎማ ሊማር እንደውም እዛ ሄዶ ውሎ በመጣበት ነው የደፉት። በቃ እናታባት ላቡን ጨምቆ ልጄ ደርሶ የድካሜን ውጤት አይቼ ብሎ ሲናፍቅ እንደ አይነት የመቅሰፍት በረዶ አወረዱብን። ምን አደረግን? ፖለቲካው እኮ ፊደል ነው ወገኖች። ጥበብ ይበልጣል። ጥበብ እግዚአብሔርን ማውደድ ነው። ጥበብ እግዚአብሔርን ማውደድ ነው። ጥበብ ሰውን የሰው ልጅ ማክበር ማውደድ ነው። ንገሯቸው ንገሯቸው፣ ግዴላችሁም ወደ እግዚአብሔር ጩሁልን። በቃ እኛ ምንም ተስፋ የለንም። እግዚአብሔር ያጽናችሁ። እግዚአብሔር ጽናቱን ለቤተሰባችሁ ይስጥ። ጽጌ ማርያም ኢትዮጵያውያን የሰማዕታት ቀን ኖቬምበር 7 2010 ዓ.ም ተመረጠ። በ2005 ዓ.ም እንደ ረፓን አቆጣጥር በሰላማዊ ኢትዮጵያውያን ላይ በህዋት አገዛዝ በተወሰደው አርመናዊ ጭፍጨፋ ከዚህ ዓለም በሞት ለተለዩ በየማጎሪያው ወይኒ ለስር ለተዳረጉትና ስካውናም ለተደረሰ እንግልትና መከራ የሚቀበሉ ዜጎቻችንን ለማሰብ ዘረኛውን አፋኙን አምባገነናዊ ስርዓቱን ለመገርሰስ የሚደረገውን የነጻነት ትግል ለማጎላበት አንድነትና ትብብራችንን ሀገር የማዳን ጥረታችንን ለማበረታታት ይህ የሰማዕታት ቀን ይዘከራል። አሁን ኖቬምበር 7 2010 ዓ.ም ምረት የዚህ ዓለም አቀፋዊ ክንውን አካል የሆነ በዚህ በዋሽንግተን ሜትሮ አካባቢ ለሚገኙ ሀገር ወዳዶች በሙሉ ኖቬምበር 7 2010 1221 22ኛው መንገድ ኖርዝ ዌስት ዋሽንግተን ዲሲ በሚገኘው የዋሽንግተን ሜሪዮት ሆቴል በተለያዩ መርሃ ግብሮች ይካሄዳል። ሰማዕታት ለሆኑልን፣ ለነጻነቱ ትግል መስዋዕት ለሆኑልን በመቆም አለኝታ መሆናችንን የትግሉን አርማ ይዘን መከተላችንን በዚህ ዕለት በድጋሚ እንግለጽ። ለኢትዮጵያውያን የሰማዕታት ቀን ኖቬምበር 7 2010 ዓ.ም ተመረጠ።